የዛሬ እንግዳችን ኑነ ሙሰማ ኮናንስ ፋንደናውጣሽ። እንግዲህ አንድ ሙስሊም መቼም ሊያሟላቸው ከሚገቡ ነገሮች አንዱ ሶላት ነው። ጀምረሻል? በሰባት አመቴ ምንም እችል ነበር ወደ ግን ልጆች በስንት አመታቸው ነው መጀመር ያለባቸው? በ12 ቀድመሽ ነው አይጀምርሽ? እሺ። እኔ እንግዲህ እነ ዲናም ሲመጡ እነ መስዑድም ሌሎችም ሙስሊም ልጆቼ ሲመጡ የሚሉልኛል የተወሰነ ከቁርአን አንቺም የተወሰነ ብትይልን ደስ ይለኛል። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. أهون أنتي ما فاكر جم رشال ويس قيدا لينيش تلقو قرى ليني ما فاكر درجة اللو مالترو مجمرة قيدا لين هشي تنتنا انتمت مالبت كده روشون مالنا እሺ ደርሽ እንደንተን ተማል ከዛማን እንደዛ እንደዛ ያለ እየቀጠለ ማፈቀድ ላይ ተቀበለ ወለሰ ሁሉ ቁርአን ስጋባ ከፋቲሃ ጀምሮ ግን አብዛኛው ቁርአን ቤቶች የሚያስተምሩት ከሱረቱል ኢኽላስ ጀምሮ ነው ኮላውድ ከዛም ይጀምሩበት ምክንያት ለህፃናቶች ቀለል ያለ ነው ተብሎ ስለምታስተምራል ከዛ በስትክል እየቀራ ሸድም መድ ይባላል ፈትሃ ከስራ ይባሉ አሉ በዘበዛ አያረክ በስትክል ብዙ አላፊነት ያለበት ሰው እናንተ ቤት ማን ነው? እናቴም አባቴም። ቤት ውስጥ ማን ልብስ በማጠብ ነው ወይስ ምግብ በመስራት ነው በመደም ታግጃት? ልብስ በማጠብ ቀበማጠብ ማለክስ ምክንያቱም ለሱ ስራ ሌላ ይተቀጠራል። ለልብስ ለብቻ ለእንጀራ ለብቻ ምግብ ሰሪ ለብቻ። ቤታችሁ ስንት ክፍል ነው እንዴ? 18? 3 ድርጅት ነው ያላችሁ? አሁን አንዳንዴ ልጆች ሲላኩ እኔም ብቻ ነው ልክኝ ወይ ስሩ ልክኝ አሁን ስወዘ ያሩ ነው ሱቅም ይሄዱት እንደዛ ተጉነፍን ፈሻ አጣቂም ይደክመኛል ግን ይደክመኛል ምትዩ ምንድነው መሰሪው ሶስት ሰራተኛ ካለ ምን ሰርተሽ የሚደክምሽ አለምሳሌ ውሃም ጭንባል ይችላል ውሃ በብርጭቆ ይደክማል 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 ኑና ይልክ ነሽ አስብሽ ወን እዛ ቧንቧን ድረስ በግሪሽ ሄደሽ እንደገና ወረፋ ሊኖር ይችላል እሱን ቀርተሽ እንደገና ተሸክመሽ ከጀርባ ያንን ተራራ ያንን ዳገት ስንት መንገድ ላይ ደሞ የሚያጋጥሙ ፀሐዩ እንደገና ቤት ድረስ መተሽ ያንን ቀርተሽ እንደገና ማቅረብ እንደገና ደሞ እንድምሽ ዋምጪ ሲል እንደገና ያንን መንገድ ደሞ ሄደሽ እንደዛ ነው አይደል? ኪሽን ገባና ከጆክ ቀርቼ ብርጭቆል ከሰጣቸው እዛው ቤት ውስጥ እና ይደክማል ቢሆንም ግን እግዚአብሔር ታላላቆቻችሁን አክብሩ ስላለ ያርግሹ ነው። ቤት ውስጥ አሁን ያንቺ የሥራ ኃላፊነት ተብሎ የተሰጠሻል? ምጣስ ቆይ ግዴታ ስለሆነብሽ ነው ወይስ ስትሰሪው ደስ ይልሻል? ስሰራውም ደስ ይለኛል ስመረቀም ደስ ይለኛል እናም ደግሞ ግዴታዬ። ግዴታ ያረገው ማን ነው? ፈጣሪ ነው? አባትሽ ነው? የኑሮ ውድነቱ ነው? መታዘዙን ግዴታ ያረገብሽ ምንድነው? ፈጣሪ ማስብናል። ምን ላይ ነው ያለው? ቁርአን ቅዱስ ላይ። ዋው! ተጽኖ ፈጣሪ ዩቲዩበር መሆን ትፈልጋላችሁ? በአካል ላስተምራችሁ ዝግጁ ነኝ። ደውሉ። አንቺ ከመተኛትሽ በፊት ምን እንደምታረጊው? ፍራሹን ቢስሚላህ ብዬ 3 ጊዜ ዳብሰዋለሁ። ከዛም በኋላ አላሁ ላኢላሀ ኢላ ሀዩል ቀዩም ላ ተአኹዙሁ ሲነቱ ወላ ነው ለሁ ማ ፊ ሰማዋቲ ወማ ፊል አርድ መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ ያዕለሙ ማ በይነ አይዲሂም ወማ ኸልፈሁም ወላ ዩሒጡ ሂፍዙሁማ ወሁወ ልዐሊዩ ልዓዚም ላ። በእናትሽ በአማርኛ ምንድን ነው ያልሽ? ሚያቅሰውን ጠይቃ። አያተል ኩርሲ ስትተኛ ስትታመም የምትቀራው ነው። በጣም የተወደደ አያ ነው። ሱረቱል በቀራ ላይ ነው የሚገኘው። አላህ ሀይ እንደሆነ ቋሚ እንደሆነ በሰማይና በምድር መካከል ያለ ሁሉ የሱ እንደሆነ የሚያወድስ ቢነግረን አያ ነው። ለሴት ልጅ ውበት የሚሰጣት አለባበስ ምን አይነት አለባበስ ነው? እናቴም ከለብስት ሰማያዊ። ግን አሁን ላይ ዘናጭ የሚባሉት ምን አይነት ልብስ የሚለብሱ ሰዎች ናቸው? ስስ ልብስ ነገር ነው። ጠበብ ያለ እንደዛ ነገር ነው። ሴቶች ለምንድን ነው ኢጃብ ኒቃብ የሚለብሱት? በእኛ እስልምና ለወንድ መገላለጥ የለብህም። ጠረኑ በጣም ደስ የሚል ምናምን ለወንድ የሚስብ ሽቶ መቀባት አትችልም። ኃይለኛ ሽቶ መቀባት አይቻልም። በጣም ጠረኑ እንትን የሚል አይቻልም። በእኛም ሃይማኖት ቤተ ክርስቲያን ላይ ሴት ቀሚስ እንድትለብስ ነጠላ እንድትለብስ ትገደዳለች። አሁን እንደዚህ ኒቃብ እንዲህ አይነት ኢጃብ አይነት አለባበሶች ቤት ውስጥም ይደረጋሉ ወይስ ከቤት ውጪ ነው የሚደረጉት? አንድ የምትነቀብ ሴት ምን የምትል ሴት እንዲህ ፊትን ብቻ የምትሸፍንበት ሴት የምትነቀብ ነው የሚባለው? የምትነቀብ ሴት ከእናትህ አባትህ ወንድምህ ከዛ ሌላ አይቻልም። ፊትህን ማየት አይችልም። ምክንያቱም ስትወለድ ፊትህን አይተውታል። በቂ ነው። አዎ።
መቅረጽ ጠቅላላ የጤና አገልግሎት አክሲዮን ማህበር አገልግሎት መስጠት ጀምሯል። አክሲዮኑ በሰፍ ፊው የተሸጠ ነው። ሀገራችሁን በጤናው ዘርፍ ለማገልገል ለምታስቡ በሙሉ ከሀገር ውጭም ሆናችሁ ወደ ኢትዮጵያ ስትመጡ የሕክምና መገልገያ ቁሳቁሶችን ይዞ ለመምጣት ለመስራት ለማገልገል አስባችሁ ብዙ ጊዜ ላልተሳካላችሁ ወይም በድጋሚ ማድረግ ለምትፈልጉ መቅረዝ የጤና አገልግሎት አክሲዮን ማህበር አሁን አክሲዮን እየሸጠ ነው። በ0991737373 አሁኑኑ እየደወላችሁ የዚህ ታላቅ ኩባንያ የአክሲዮን ባለቤት እንድትሆኑ ጋብዛችኋለሁ። እንግዲህ አንዳንድ ጊዜ ስናጠፋ ወላጆች የራሳቸው የሆነ ባህሪ አላቸው። አሁን አባ ሲናደድብሽ ምንድን ብዙ ጊዜ ይቆጥርልኛል ቁጥሩ መጦሻለግን ይመጣል ያወጣል ቻል ከካዝና ይሄ ባለፈው ብርጭቆ የሰበርሽ ይሄኛው ባለፈው አትውጪ እያልኩሽ የወጣሽ የወር ሂሳብ መልስ ያልሰጠሽኝ የኔ ቆንጆ እህትሽ ነች። ደህና ነሽ? ስንት አመቷ ነው? ሁለት አመት ልጆች ባይዞ የራሳቸው አለቃ ናቸው። ማንም አይሰሙ። በጣም ከልጅነታችን ጀምሮ የምንሰማው አንድ ስም አለ። ያ ስም የነቢዩ መሐመድ ስም ነው። ማን ናቸው ነቢዩ መሐመድ? የአላህ መልእክተኛ የመጨረሻ ናቸው። በቀን ውስጥ ስንት ጊዜ ነው የሚሰገደው? የመጀመሪያው ዙሁር 10 ሰዓት የሚሰገደውም 10፣ ከዛም በኋላ መግሪብ ላይ የሚሰገደው 12 ሰዓት ደግሞ መግሪብ ይባላል። ከዛም በኋላ 2 ሰዓት የሚሰገደው ኢሻ ይባላል። ከዛም ከሌሊቱ 12 ሰዓት ደግሞ የሚሰገደው ሱብህ ይባላል። በእኛም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 7 ጊዜ ጸልዩ ይባላል። ጧት 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ማታ 3 ሰዓት፣ ከሌሊቱ 6 ሰዓት እንደዚህ። 7 5 ለምን አስፈልገ? አንድ አይበቃ? ምክንያቱም ፈጣሪ ለኛ በጣም ትልቅ ነገር ነው እንትን ያረጋል። እንዱም ከአምስት በላይ እንኳን ብናረግለት ለኛ ትንሽ ሆኖ ነው የሚቆጠሩ። ከአምስት በላይ ቢደረግ ደስታ ነው። በስግደት ወቅት በአረብኛ የሚባለው ነገር ምንድን ነው ትርጉሙ? ፈጣሪ ሆይ እንዲህ ሙሉ ሰውነት እንዲንቀሳቀስ ላድርግልኝ አመሰግናለሁ። ሶላት ተብሎ ሲያልቅ በምንድን ነው የሚዘጋው? ተህያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ አለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱም አሰላሙ አለይና ወዓላ ኢባዱላሂ ሷል ወዓላ ኢባዱላሂ ሷሊሂን አሽሀዱ አን ላ ኢላሀ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉ። እንግዲህ ኢትዮጵያውያን ታሪካችን ላይ ከምናነሳቸው ሰዎች መካከል አንዱ የመጀመሪያው አዛን ያለው ሰው ኢትዮጵያዊ ነው፣ ሀበሻ ነው። ቢላሉል ሀበሺ ይባላል። ህይወቱ እንዴት ነበረ? ያ ሰውዬ ጥቁር ነበረ፣ በጣም ክንደኛል፣ ክንደ ኢትዮጵያውያን ማለት። በዛ ምክንያት ቢላሉል ሀበሺ ተባለ። መጀመሪያ ጊዜ አዛን ያለበት ጊዜ ለምን አዛን አልክ ተብሎ በትልቅዬ ድንጋይ እንትን ላይ ጨምሮበት ነው የሞተው። አንቺ ብዙ ጊዜ ከሴቶች ጋር ነው የምትሰግጂው ወይስ ከወንዶች ጋር? ሴትና ወንድ ይለያያል። እሺ፣ አሁን ለምሳሌ በእናንተ ቤተ ክርስቲያን የወንድና የሴት በር አለ ብዬ ላስብ? በትክክል የወንዶች መግቢያ አለ፣ የሴቶች መግቢያ አለ። የሴቶች መግቢያ? አዎ፣ የእኛም እንደዛ ነው። ግን ስገባም ውስጥ አትገናኙ። አንድ ክፍል ቢሰግዱ እንዴት ነው አቋቋማቸው? ወንድ ከፊት ሴት ከኋላ። ሴቷ ከፊት ብትሆን በተለያየ ነገር ወንዱን እንዳትስበው ስትሰግድ፣ ሴቷ ከኋላ ትሆናለች። ተጽዕኖ ፈጣሪ ዩቱበር መሆን ትፈልጋላችሁ? በአካል ላስተምራችሁ ዝግጁ ነኝ፣ ደውሉ። ነቢዩ ዩላሂ የሱፍ ማን ናቸው? ነቢዩላሂ ዩሱፍ ማለት እስቲ በዩ ስማቸውን። ነቢዩላሂ ዩሱፍ እሷ ስትለው የሆነ እንግሊዝኛ ፈረንጅ ሲያወራና አበሻ ሲያወራ ነው የሚመስለው። ልዩነታችን አይደለ? እነሱም ነቢይ ናቸውና ብዙ ውጣ ውረዶች አልፋሉ። አባታቸውም ነብይ ነበረ፣ ነብላህ ያዕቆብ ይባላልና ሁለት ሚስት ነበረ ነብላህ ያዕቆብ የነበረው። እሺ። እና አንደኛዋ ሁለተኛዋ ሚስት እንሷ 10 ልጅ ነው ያላት። አንደኛ ያገባት ደግሞ 2 ልጅ አላት። ነብላህ ያዕቆብ ለነብላህ ዩሱፍ በጣም ብዙ እንክብካቤ ያደርግለት ነበር። ምክንያቱም በህልሙ 10 ተኩላዎች ሆነው ዩሱፍን ሲያባርሩታል። ከዛም ለልጆቹ ሲነግራቸው እነሱም ብለው አሰቡ፣ እኛ ነን 10 ተኩላዎች፣ ዩሱፍ ደግሞ እሱ ነው ብሎ ነው ያሰቡት። ይሁን አንድ አክስት ነበራቸው። ምን ትላችኋለች? አብረን እንጫወት ብላችሁ ውሰዱት። ከዛም በኋላ እንትን እንዲህ ጉድጓድ አለ እንዲህ ውሃ ቀስፎ የሚያወጡት እሱስ ግደቱት፣ ክተቱት አለቻቸው። ከዛም ልብሱን በደም ለውሱትና ተኩላ በላው በሉ አለች። ከዛም አንድ ቀን ከወሰዱት በኋላ አውቀው እንትን አሉት፣ እንደዛ አረጉትና ከዛም በኋላ መጡና የደሙን ልብስ እያሳዩት እኛ ልብ ሳንለው እሱ እየተጫወተ ተኩላ በላው አሉት። ተኩላ ሳይቀድ ይበላል እንዴት አድርጎ? ራሳቸው መሆኑን ውሃ ውስጥ እንደከተቱት አወቀ። ይገርማል በጣም።
አንዱ ችግራችን ኢትዮጵያ ውስጥ ማለት ነው። እኛ እስልምና ምንድነው የሚለውን በደንብ አናቀም። አንድ ሙስሊም ክርስትና ምንድነው የሚለውን በደንብ አያቀምና እናንተ ጋር ነብዩላህ ዩሱፍ ይባላል በቅዱስ ቁርአን። እኛ ጋር ደግሞ በመጽሐፍ ቅዱስ ቅዱስ ዮሴፍ ተብሎ ተመሳሳይ ታሪክ ተጽፎ እናነባለን። መስጊድ የማይቀርበት ቀን መቼ ነው? ነብዩላህ ሰለላሁ ዐለይሂ ወሰለም ብሏል፣ ጁማ ቀን አርብ ቀን ያቺ ቀን ፈጣሪ ነው የሚያውቀው። የውም ልቂያማ ልትሆን ትችላለች፣ የሚያምድር መጨረሻ ቀን ነው። ሰዓት ቀልቶን ትችላለች ስለሚባል ሂደህ መስገድ አለ ብለው ወንድ ግዴታ ነው። ለሴት ቤቷን ብትሰግድም መስጊድም ብትሰግድ ችግር። በሙስሊም ትልቁ ጾም ምንድን ነው? ረመዳን። ረመዳን የምን ወቅት ነው የሚባለው? ብዙ ጊዜ ሰላትህን በስክል የምትሰግድበት ሰዓት ነው፣ ፈጣሪ የምታመሰግብበት ሰዓት ነው። ረመዳን ላይ ምንድን ነው የሚደረገው በብዛት? ለምስኪን የተቸገሩ ሰዎች መስጠት ሊኖርብህ ይችላል። ትክክል። በተለይ የቲም ልጆችን ማሰብ በጣም በጣም ትልቅ ዋጋ የሚሰጠው ነገር ነው አይደል? እሺ፣ ስለ ሰው ልጅ አፈጣጠር ቅዱስ ቁርአን ምን ይላል? የአደም ዘሮችንን ከአደም ነው የመጣ ነው ይባላል። ከዛም በኋላ እኛ ከነሱ እንትን ያልን የተወለድን እንግዲህ ይኸው እዚህ ደርሰናል። ተጽዕኖ ፈጣሪ ዩቱበር መሆን ትፈልጋላችሁ? በአካል ላስተምራችሁ ዝግጁ ነኝ፣ ደውሉ። ሰው ምን ሲኖረው ነው ፈጣሪውን ስለሰጠህን ጸጋ አመሰግናለሁ የሚለው? የሚፈልገው ነገር ሲኖረው። የሚያማረውስ ምን ሳይኖረው ሲቀር ነው? የሚፈልገው ነገር ሳይኖረው ሲቀር ግን ፈጣሪህን ደግሞ በምንም ተአምር ማማር አትችልም፣ ማረግም የለብህም። ምክንያቱም እሱ ለእኛ በጣም ትልቅ ጸጋ ነው የሰጠን፣ በጣም ትልቅ ምህረት ነው ያደረገልን። እንኳን ልናማርረው አናስበው። ቆይ አንቺ አይበለውና አሁን አይበለውና ምሳሌ ነው ቢያምሽ እያመመሽ ፈጣሪን ታመሰግኛለሽ? ታምሜ እኮ በዛው አጋጣሚ ልሞት ይችላል። ለካ እሱም አለ። ታሞ አስታማሚ አቶ የተቸገረ ሰው ለምን ብሎ ያመሰግናል? እንዲህ ከሞት ሁላ እኮ ጠብቆታል። እንደው እንዲህ ከምታሰቃየኝ ውሰደኝ የሚል አለ አይደል? እንዲህ አይነት ሰው ለምን ብሎ ያመሰግናል ፈጣሪውን? ስለፈጠረው ሁላ ማመስገን አለበት። ኢትዮጵያ ውስጥ የሚያመሰግን ሰው ነው የሚበዛው ወይስ የሚያማርር ሰው ነው የሚበዛው ብለሽ ታስቢያለሽ? የሚያመሰግን ሰው ብዬ ነው። እየተቀረጽኩ ነው ብለሽ ነው ወይስ የምርሽ ነው? እኔ እያመሰገነ ነው የሚመስለኝ። እንዴት ያመሰግናል? እየተራበ እየተፈናቀለ እየተገደለ ገንዘብ እያጣ እንዴት ያመሰግናል? ፈጣሪ ለፈጠረው ብቻ ራሱ በትልቁ ሊያመሰግን ይገባል። ቆይ እኔ ሳይደረግልኝ እኔ እየራበኝ እየጠማኝ ከቤተሰብ ተፈናቅዬ መኖሪያ አጥቼ የምወደው ሰው ሞቶብኝ ማመስገን አለብኝ? ከመሞቱ ላጠብቁ ሞት ብትይኝ እኔ ይውሰደኝ ነው የምለው። ይውሰደኝ። እኔ እንደውም ያለ እናቴ ያለ አባቴ እዚህ ምድር ላይ መኖር አልፈልግም ብልሽስ? ግን እኔ እንደምታመሰግን የሚያሳምነኝ አለ ከእናንተ ላይ? ከአንተ ፈጣሪ ለማመስገን የበላህን ሳይሆን የበታችን ማየት በቂ ነው። ያው ባለፈው ሲተኮስ ጥይት እግሬ መተውኝ ዌልቸር ላይ ነው ያለሁት። ኢዮብ ምን አድርጎለት ነው ያመሰገነው? በፈተናዎች ሁሉ መሀል እንኳን ቁጭ ብሎ ይሄ ያንተ ስጦታ ነው አንተን አመሰግንሃለሁ ነበር የሚለው። ከዛስ ሁሉንም ነገር በጽናት እንዲወጣ አደረገው። እያንዳንዱ ነገር የሚያስፈልገንን የሚያውቀው የፈጠረን ፈጣሪ ነው። እና የሚያስፈልገኝን የሚያውቅ ከሆነ እንደዚህ እየተራብኩኝ አንተን ስለሚወድ ቢሆንስ የፈተነክ? እሱ ፍቅሩን ለአንተ መግለጽ የሚችለው በዚህ መንገዱ ነው። አንተም ደግሞ ለእሱ ያለን ፍቅር መግለጽ የምችለው በምቾት ላይ ብቻ ሳይሆን ባለህበት ሁኔታ ላይ ሆነክ ፍቅርን አሳየው። የማያልቅበት አምላክ ነው፣ ሁሉን ይሰጥካል። ነጥቡ በጣም ጠንካራ ነው። አንተ ለእሱ ያለን ፍቅር የምታሳየው በዚህ ነው ያልሽው ልክ ነው። ተጨማሪ ግን የሚያሳምን ሀሳብ ያለው አለ? በዶላር ተከፋይ መሆን ትፈልጋለህ? ለሀገርሽ መትረፍስ አላማረሽም? እንግዲያውስ ስኬታማ ዩቲዩበር የምትሆኝበትን ሚስጥር ለምን አላስተምርሽም? በዶንኪቲዩ በእኔና በተጨማሪ አራት መምህራን የተዘጋጀውን አጭር የዩቲዩብ ስልጠና ለመካፈል በዚህ ስልክ ከሰኞ እስከ ቅዳሜ ብቻ በመደወል መመዝገብ ይቻላል። በተመጣጣኝ ክፍያ በአጭር ጊዜ ያንተንም የአካባቢህንም ህይወት መቀየር ትችላለህ። ቀድመው የሚመዘገቡ 10% ተማሪዎች የወጌሻን ቲሸርት በነፃ ያገኛሉ። አሁኑኑ መደወል ትችላለህ። እሸቱ ምን አግኝቶ ነው እንዲያማረበት? ይሄ ዩቱብ እኮ ነው ይላል። አይደለም፣ ከእግዚአብሔር በታች ሱፉ ነው። ዩኒቲ ጋርመንት ይባላል። ምንም አላወራም፣ ዝም ብዬ ስልካቸው ልስጥ። ተለክተ ተሰፋ ማን ነው? ተለክተ አሰፋ። ከ60 በላይ የጨርቅ ምርጫ፣ ከ30 በላይ የዲዛይን አይነት አለላችሁ። በ0961004444 አዎ፣ አምሮብኛል አውቃለሁ። ዶንኪቲዩብ በሚያዘጋጀው አዲስ ሪያሊቲ ሾው ላይ መሳተፍና ከኔ ጋር ስቀን ተዝናንተን ተጨዋውተን ሀገራችሁን አውቃችሁ ምርጥ ጊዜ ማሳለፍ ከፈለጋችሁ ነገር ግን የእንግሊዝኛ ቋንቋን
ቀላጥፋችሁ የምትናገሩ ከሆነ እድሜያችሁ ከ16 እስከ 30 የሆናችሁ ወጣቶች ሁለት ወንዶችን ሶስት ሴቶችን እንፈልጋለን። ህፃናት ከሆናችሁ እድሜያችሁ ከ6 እስከ 10 አመት መሆን አለበት። እዚህ ኢሜል ላይ አሁኑ ጻፉልን። ተጨማሪ ግን የሚያሳምን ሐሳብ ያለው አለ? እዛ አካባቢ ያሉ ሰዎች ሞተው ሊሆን ይችላል። አንተን ደግሞ እንዳትሞት ብሎ አፈናቀለክ። ሲያፈናቅልህ ደግሞ አካል ጉዳተኛ ልትሆን ትችላለህ፣ አካል ሙሉ ልትሆን ትችላለህ። እነዛ ደግሞ የተፈናቀሉ ሰዎች ከአካል ጉዳተኛ አልፈው ሞተዋል። አንተ ደግሞ ከሞት የማረ አምላክ ልታመሰግነው እንጂ ልታማረረው አችልም። እሱ ደግሞ ፈጣሪ ደግሞ አንተ ብታማረረው ባታማረረው የሚቀንስብህ ነገር የለም። ይጨምርልሃል እንጂ አንተ እንድታመሰግነው አንተን ይጨምርልሃል እንጂ አይቀንስብህ። ልክ ነው። አምኛለሁ። አሁን በቃ አምኛለሁ። በጣም አመሰግናለሁ። ትልቅ ትምህርት ሊያስተማራችሁኝ እግዚአብሔር ያክብርልኝ። አሃዱ ባንክ 5000 ብር ሸልምሻል። አሃዱ ባንክ በነገራችን ላይ ተወዳጁ አክሲዮን መሸጥ ጀምሯል። በአሃዱ ባንክ በጣም ደስ የሚለው ነገር ካምፓኒው የሚመራበት መርህ ፈጣሪን መፍራት ነው። ከሰባ በላይ ቅርንጫፎችን አንድ አመት ባልሞላ ጊዜ ውስጥ ከፍቷል። በሞባይልና በዘመናዊ የባንኪንግ አገልግሎት ተደራሽ የሆነ ነው። የካፒታል መጠኑን ወደ 5 ቢሊዮን ስላሳደገ አክሲዮን ግዙና አሁንም የባንክ ባለቤት ሁኑ እያለ ነው። 25%ና 5% የአገልግሎት ክፍያ ብቻ በመክፈል ቀሪውን በሶስት አመት ከፍሎ መጨረስ ይቻላል። የአሃዱ ባንክ ባለቤት እንሁን። ትልቅ ባንክ አብረን እንገንባ። ተመስገን ነው እንጂ ሰው ባያሌው ታሞ ማማረር የለበትም። አይደለም። ሞክሪ። ጥሩ። ማማረር የለበትም ብለሻል። ሌላ ሞክሪ። ማመስገን ያለበት። ሞክሪ ሌላ። ማማረር ሳይሆን ማመስገን ያለበት። በጣም ጥሩ። ፍንጭ ጨምርልሻለሁ። ተመስገን ነው እንጂ ሰው ባያሌው ታሞ ቢያማርሩትማ የባሴ ይጨምርላቸዋል። የባሴ ይጨምራል። ሀሳቡ ተጠግተሻል። እሺ፣ ቃሉ ልክ አይደለም። አስተካኪ። ሊቀንስባቸው ሊቀንስ ይችላል። አይደለም። አንድ ፊደል ጨምርልሻለሁ። ተመስገን ነው እንጂ ሰው ባያሌው ታሞ ቢያማርሩትማ ይጨምርባቸዋል። ቢያማርሩትማ ይጨምራል። ይጨምራል እንጂ አይቀንስም። አይደለም። ይጨምራል። ደብሮ አይደለም። ይጨምራል። ደምሮ አይደለም። ደርሰሻል። ይጨምራል። ደግሞ የስ። እንኳን ደስ ያለሽ። አሃዱ ባንክ 5000 ብር ተሸላሚ አድርጎሻል። ቡክ ይከፈትልሻል። ቆጥበሽ ወደፊት ደግሞ አክሲዮን እንደምትገዢ ተስፋ አደርጋለሁ። ከባቡል ሄድ የበጎ አድራጎት ድርጅት ሃናን አህመድን ወደዚህ ጋብዛለሁ። ሞቅ ባለ ሞራል ተቀበሉ። እንኳን ደህና መጣሽ። እንኳን ደህና ቆይ። ባቡል ኸይር መቼ ነው የተመሰረተው? ባቡል ኸይር 2012 ጥቅምት 11 ነው። ባቡል ኸይር ማለት ምን ማለት ነው? የበጎ ስራ በር ማለት ነው። በስንት ሰው ነው የተጀመረው? በ126 ሰው ነው የተጀመረው። 126 ሰዎችን ምን ማድረግ? ማብላት። የመጀመሪያ ቀን ያው 126 ሰው ድንኳን የለ ምን የለ ፕላስቲክ ከመሬት ላይ አንጥፈን ነበር ያበላ ነው። እንግዲህ በ126 ሰዎች ምሳ የተጀመረው የበጎ አድራጎት ስራ አሁን ምን ላይ ደረሰ? 3894 ሰው ነው የሚመገበው በቀን። ይሄ ቁጥር ምሳም ይበላል ራት ይበላል? የት? ኳስ ሜዳ አበበ ቢቂላ ስቴዲየም ጀርባ። ኦኬ። መንግስት 1000 ካሬ ሜትር ሰጥቶን ጊዜያዊ ማለት ነው። ኦኬ። ሰርተን ገብተናል በቅርቡ። አዲሱን ቦታችሁን መተው ለማየት ለሚፈልጉ የት ነው ኤግዛክትሊ? እዛው አበበ ቢቂላ ስቴዲየም ነው፣ ግን 5000 ካሬ ከመንግስት ወስደናል። ባይ ዘ ወይ እሱንም ላስተዋውቅ ነው የመጣሁት። ሌላ ነው። እሺ። ከቤተል ወደ አለም ባንክ መሄጃ ላይ አሁን ተረከበ። ጨርሳችኋል? ተረከበ። እግዚአብሔር ይመስገን። በጣም ደስ የሚል ነገር ነው። በጣም ደስ ይላል። ሰዎች በጣም ትልቅ ፕሮጀክት ነው። በጣም 1.4 ቢሊዮን ብር ነው የሚፈጀው። 7335 ኦኬ በማለት ሁላችሁም እዚህ ላይ እንድትረባረቡ ነው የምለው። ምናልባት ይሄ ቤት ካለቀ በኋላ ባቡል ኸይር ገንዘብ ላይ ጠይቅ ይችላል፣ የገቢ ምንጭም ስላለው ማለት ነው። ይህን ነው ላስተላልፍ የመጣሁት። አንተንም አላህ ይጠብቅልኝ። ኢንሻአላህ። አሜን አሜን። አንቺንም እድሜና ጤና ይስጥልን የምንለው። የተወደዳችሁ ከያላችሁበት ሌላ የበረከት ጥሪ፣ ሌላ የመዳኛ መንገድ ተዘጋጅቷል። ባቡል ኸይር 3890 ሰዎች ምሳ፣ 3890 ሰዎች እራት በየቀኑ እየበሉ ነው፣ በእናንተ ምክንያት ማለት ነው። ስለዚህ እየበሉ ሌሎችን እንዲበሉ የማድረጊያው መንገድ ይኸውና፣ አሁን ደግሞ ትልቅ ህንጻ ተገንብቶ በቋሚነት እነዚህን ሰዎች መደገፍ እንዲቻል ይኸው ሌላ የመዳኛ መንገድ። እዚህ ስር ያሉት አካውንቶች በሙሉ የራሱ የባቡል ኸይር ናቸው። እንወዳችኋለን። ስለምትረዱ እናመሰግናለን። እጅግ በጣም ነው የማመሰግነው። ይኸው ሰርተፍኬትሽ